ሰላም ሰላም ውድ ተመልካቾቼ እንዴት ናችሁልኝ? ሁሉ ሰላም ሁሉ አማን? ለቻናሌ አዲስ የሆናችሁ ህይወት ባላለው እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ እንግዲህ የምንሰራው እንደምታዩት ያገራችንን ሽሮ ባናቱ ነው። ዛሬ የምንሰራው ቤታችን ሳይሸት በቀላሉ እንዴት አርገን ሽሮና ቆስጣ በእንጉዳይ እንደምንሰራ አብረን እናያለን። በጣም ቀላል ባጭር ሰዓት ከስራ ገብተን ኦር ቢዚ ሆነን ውለን በደቂቃዎች የምንሰራው ምግብ ነው። ያው እንደምታዩት በጣም ነው የሚያምረው። የሚያስፈልጉትን ግብአቶች እዚህ ጋር አቅርቤያለሁ። ሁሉንም ከታትፌ አጥቤ ዋናው ቆስጣ ነው። ይሄኛውን ስፒናች ማለት ነው ቆስጣ የተጠቀምኩት። ከታትፌ አጥቤ ሬዲ አድርጌያለሁ። ሽንኩርት አንድ ሽንኩርት በቀጫጭኑ ከትፍ ያለው እዚህ ጋር እንደምታዩት ለቆስጣው። በተረፈ እዚህ ጋር ቃሪያዎች፣ የተለያዩ ቃሪያዎች ለቆስጣው አለኝ። በደቃቁ የተከተፈ ሽንኩርት ግማሽ አለኝ፣ ነጭ ሽንኩርት በደቃቁ የተከተፈ፣ ቲማቲም እና መሽሩሙን በዚህ ሳይዝ ነው የከተፍኩት። እናንተ እንደፈለጋችሁ ዘይት፣ ኦሊቭ ኦይል ላይቱ አለኝ። አሁን ወደ አሰራሩ ስንገባ እንግዲህ ሽሮአችንን ባናቱ ነው ብያችኋለሁ። ውሃን የምንጥደው ምንም አናቁላላም፣ ቤታችን ምንም ሳይሸት ነው የምንሰራው። እዚህ ጋር ውሃችንን ጥደናል። እዚህ ጋር ደግሞ ቆስጣችንን እንሰራለን። ዘይት አረኩኝ። ዘይቱ ትንሽ ጋል ሲልልን ሽንኩርት እናደርጋለን። በጣም ፈጣን ነው። ሁለቱንም ጎን ለጎን በደቂቃዎች እንሰራለን። አብረን ሽንኩርታችንን እንዲበስልልን እንከድነዋለን። ከዛ እዚህ ጋር እንደምታዩት ውሃዬ ፈልቷን ሽሮ እንጨምራለን። የምሰራው ምጥኑን ሽሮ ነው። ምጥን ሽሮ ቢሆን ይመረጣል፣ ወይም ደግሞ አልጫ ነጭ ሽሮ ቀጠን አድርገን፣ በጣም መወፈር የለበትም። ትንሽ ጨመርኩበት እኔ። እንደምታዩት ቀጠን ያለ ነው፣ በጣም መወፈር የለበትም። እሱን ከድነን ከጎን ደግሞ ሽንኩርታችን እየበሰለ ነው። ለቆስጣው ነጭ ሽንኩርት እናደርጋለን። ትንሽ ነጭ ሽንኩርትና ቲማቲምን ጠብሰን ዝንጅብል እናደርግበታለን። ቲማቲማችን እናደርጋለን ሳናበዛው። ከዛ እንደምታዩት ጥብስ ሲል ሶስቱ አንድ ላይ ኔክስት መሹማችንን ነው የምንጠብሰው። ቆስጣ ቶሎ ስለሚበስል መጨረሻ ላይ ነው የምንጨምረው። መሽሩሙን አንድ ላይ ጥብስ እናደርገዋለን። ያው ሽሮአችን እዚህ ጋር እየተንተከተከች ነው። አሁን እንጨማምርበታለን። እንግዲህ ባናቱ ነው። ያው ዘይቱንም ሽንኩርትንም ሁሉንም ነገር እዚሁ ጋር ነው የምንጨምረው። ዘይት ጨመርኩ፣ ሽንኩርት አረኩኝ፣ ቲማቲሙን፣ ነጭ ሽንኩርቱን። በጣም ቀላል አሰራር ነው፣ ግን በጣም ነው የሚጣፍጠው። በጣም ምርጥ ነው። ከዛ እሱም በቃ እንዲን ተከተክ እንከነዋለን። እዚህ ጋር መሽሩማችን ጥብስ እያለ ነው። ትንሽዬ ሚጥሚጣ አረኩኝ። እናንተ ልጆች እንዲበሉ ከፈለጋችሁ ሚጥሚጣውን መተው ይቻላል። ቆንዶ በርበሬ ነው ያረኩት። ትንሽዬ የተፈጨ ሮዝመሪ የስጋ መጥበሻ አረኩኝ። እናንተ የምትወዱትን ቅመም፣ ይሄንን ጨው፣ በጌታ የሚለውን ጨው። ከዛ ቃሪያዎቹን አረንጓዴውን ብቻ አስቀርተን ይህን ቤል ፔፐሩን እንጨምረዋለን።
ያው ሹሯችንን ከጎን ያያየን አሁን መሹማችን ጥብስ ስለላለ ቆስጣውን እንጨምራለን። ያው ቆስጣ ሙትት የማለት ባህሪ ስላለው እንደምታዩት እየገባንም ሄደው ከዛ በቃ አንከድነው እንዳይዝብን ብቻ እና ማስሏለን ቆስጣውን። ሽሮአችንም እንደዚህ እንደምታዩት በደንብ ትክትክ ትብላለች። ጨው ጨመርኩኝ። ትንሽዬ የተፈጨ በሶ ቢላ አረኩኝ። ፍረሹ ካላችሁ ፍረሹን አርጉበት። እኔ ፍረሹ ስለሌለኝ የተፈጨውን ነው የተጠቀምኩት። አሁን ቆስጣችን እንደምታዩት ሙትት ብሏን እዚህ ጋር በስሏል። ቃሪያችንን እናረግና እናወጣዋለን። በቃ ሬዲ ነው። ሽሮአችንም እንደምታዩት ትክትክ ብላለች። ቃሪያ አረኩበት፣ ያው ለጣዕሙ ቆንጆ ነው። አሁን በቃ ሽሮአችንም በስላለች፣ ሬዲ ነች። እንደምታዩት ትክትክ ብላ አሁን በቃ እናወጣታለን። ያው እንደምታዩት አቅርቤዋለሁ። ቆስጣና መሹማችንም እንዲያምሩበታል። ሽሮአችንም ሬዲ ሆኗል። ለገበታ እናቀርበዋለን። ያው ዛሬ በእንጀራም በዳቦም ነው እንግዲህ ያቀረብኩት። ትኩስ ሽሮ ቆስጣችንን እናረጋለን። ከዛ ደግሞ ይሄ ቆንዶ በጣም አሪፍ ነው። ለጾም ወቅት ምግብ በጣም ነው የሚያባላው። ሚጥሚጣ አይደለም ቆንዶ ነው። አያቴ ነች ያዘጋጀችልኝ። እንግዲህ አንድ ቀን ኢንግሪዲየንቱን ጠይቄ አብረን እናዘጋጃለን። አሁን እንግዲህ የቀረን መቅመስ ነው። ይሄ ቆስጣና መሹሙ በዳቦ በጣም ነው የሚጣፍጠው። በእንጀራ ማሪፍ ነው። በጣም ነው የሚጣፍጠው። በጣም ልዩ ነው። አሁን ደግሞ በእንጀራ ሽሮአችንን እንቅመስ። ያው እንግዲህ የሽሮን ጣዕም አልነግራችሁም፣ ታውቁታላችሁ። ይሄኛው በጣም ፈጣን ነው። ልዩ ሽሮ ነው። እንግዲህ በአጭር ደቂቃ ውስጥ 15 ደቂቃ ባልሞላ ጊዜ ውስጥ እንደዚህ አዘጋጅተን መመገብ እንችላለን። ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። ለቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ አትርሱ። እንደተለመደው ነባር ቤተሰቦቼም ስለ ጊዜያችሁ በጣም ነው የማመሰግነው። መልካም ቀን፣ መልካም ጊዜ። ቻው።